ተረጋጋሽ ወይ? ተረጋጋሽ ወይ? 1 ሚሊዮን ላይ ቅድም እንዴት ነው ምናምን ስለ የምን 1 ሚሊዮን እያልከኝ ነበር። አይ አላልኩም። ህዳር 22 የሆነ ልክ እንዴት ነው ትልቅ በዓል አለ እንደዛ ነው የምጠብቀው እውነት። ፌሽታ ሲቀጥል የኢትዮጵያ አይዶል የአመቱ ኮከብ በጣም በቅርቡ በደማቅ ሁኔታ ፍጻሜውን ያገኛል። ህዳር 22 2017 ዓ ም ወር እናንተ ይደርሳል። በዚህ ውድድር ከፍተኛው ሽልማት 1 ሚሊዮን ብር ከአራቱ ተወዳዳሪዎች መካከል የአንዱና የአንዱ ብቻ ይሆናል። ወየ ሚካያስ ጌቱ፣ ወየ ማቲያስ አንበርብር፣ ወየ ዮሐንስ አምደወርቅ፣ ወየ ቡዛየው ሰለሞን። አራቱ ተወዳዳሪዎች አሁን ላይ ከኤክስፕረስ ባንድ ጋር ልምምድ ላይ ይገኛሉ። ለህዳር 22 ፍጻሜውን የሚመጥን ውድድር እያደረጉ ይገኛሉ። እኛም እነሱ መካከል ተገኝተናል። ውድድሩ ምን ይመስላል ከእነሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ሪትም ጠብቄ ሰላም ብላለሁ። አማን ነው ሁሉ ሰላም ሳት ነኝ አማን ሁሉ ሰላም አማን ነው። አራቱም ተወዳዳሪዎች ከኤክስፕረስ ባንድ ጋር ልምምድ እያደረጉ ነው። የልምምድ ሰዓታቸውን መሻማት ስለሌለብኝ እዚህ ጋር ከተወሰኑ ተወዳዳሪዎች ጋር ልምምድ ሲያደርጉ እኔ ውጪ ከተወሰኑ ተወዳዳሪዎች ጋር ቆይታ አደርጋለሁኝ። አብራችሁን ቆዩ። ሚኪያስ ጌቱ እንዴት ነህ? እንዴት ነህ? ሁሉ ሰላም? ሁሉ አማን። አሁን ለምዶብኝ እንትን ልል ነበር በኢ ምናምን ልል ነበር ለካ ኮድ ገና ነው። ሚኪያስ ጌቱ ልል ነበር ግን ለካ ኮድ ገና ነው። ገና ነው አልታወቀም። ልምምድ ላይ ነው የተገናኘ ነው? አዎ ልምምድ ላይ ሆኜ ነው እንዳጋጣሚ ያገኘኝ። አራት ውስጥ ገብተሃል? አዎ አራት ውስጥ ከገቡት አንዱ አንተንና በቅድሚያ እንኳን ደስ ያለህ። እንኳን አብሮ ደስ ያለህ። ከኤክስፕረስ ባንድ ጋር ምን ይመስላል ልምምዱ? እጅግ በጣም ደስ ይላል። ሙሉ ፍቅር የተሞላበት ትህትና የተሞላበት ልምምድ ነው እያደረግን ያለው ነው እና እጅግ በጣም ደስ የሚል ሰዓት ነው እያሳለፍኩኝ ያለው ከኤክስፕረስ ባንድ ጋር። እጅግ በጣም ጎበዝ ናቸው፣ ሙያቸውን አክባሪ ናቸው። አሁን ካሜራ ላይ ሀሳቡን ቀየረ እንጂ ቅድም እያወራሁት ሜጀር ሁሉ በዚህ በዲ ሜጀር አውራ ምናምን ስትል ነበር ለምዶብ። አዎ ከነሱ ጋር ነው በቃ አረሚ ከኪዮታል ምናምን እያሉ ስትባላለ። ስለዚህ እኔ ላይ ሪትም ጠብቅ አውራኝ እያለኝ ነበር። ለማንኛውም ግን የምዕራፍ 3 ተወዳዳሪ ነበርክ። የምዕራፍ 3 አሁን ደግሞ የኮከቦች ኮከብ አለ። ልዩነቱ እንዴት ነው ሁለቱ ምዕራፎች? እውነት ለመናገር ምዕራፍ 3 ላይ ብዙም አልነበርኩም ማለት እጅግ በጣም የሚቀሩኝ ነገሮች ነበሩ። ከምዕራፍ 3 ውጪ እንኳን የአመቱ ኮከብ ላይ በመገባባት የተወሰኑት ዙሮች ላይ የተወሰነ መንገጫገጨ ነበረ። እግዚአብሔር ይመስገን አሁን በሙዚቃ ምርጫም በተለያዩ ትምህርቶችን በመውሰድ በዳኞች ይበልጥ መወደድ ችያለሁ እና አሪፍ ስራም እየሰራው እገኛለሁ። የቁም ነገር መዝገብ የእምነት ማተብ ናት። የእምነት ማተብ ናት። የእምነት ማተብ ናት። ማርና ወተቴ ነሽ ደጋፊና ክብሬ ለቤቴ። ምን ትጠብቃለህ ፋይናሉ ላይ ማለት ድባቡ ምናምን እንዴት ነው አሁን የፋይናሉ? የፋይናሉ ድባብ እንግዲህ ከዚህ ቀደም በነበረው መልኩ ሳይሆን በተለየ መልኩ ሚኪ ይመጣል እና እንግዲህ በቃ በተለየ መልኩ ነው ሚኪ የሚመጣው። የሚኪያስ ጌቱን ምዕራፍ ከመጀመሪያው ሳምንት እስከ 12ኛው ሳምንት የነበረው እንዳጠቡ ሌላ ሚኪያስ ጌቱ በቃ ሌላ የባህል ተጫወተበት መንገድ አለ አይደል? የባህል ሰሙት አይነት እንትን በዛ ነው ይጠብቁ። 12 ሳምንታት ምን ይመስሉ ነበረ? እዛ ውስጥ የነበረ ፕሮግረስ ምን ነበር? 12 ሳምንት በጣም ደስ ይላልም፣ ከባድ ነውም፣ ቻሌንጆችም አሉት። እግዚአብሔር ይመስገን ይህን ሁሉ ደስታውንም
አዙም በቃ ተቋቁመን እዚህ ደረጃ እዚህ ደረጃ ደርሰን ለምምር ላይ ስለሆነ ያገኘው ደለምምር ለመልሰና ለምምድ ሙዚቃ ምርጫ ምን ይመስል ነበር? ኤክስፕረስ ባንድ ጋራ ተጋግዛችሁ ተናባችሁ ነው ወይ ባለሙያ ማክረህ ነው ወይም ደግሞ የራስን ብረም ስለምታቀው በራስን ወሰንከው? እንዴት ነበር የሙዚቃ ምርጫ? የሙዚቃ ምርጫዬ ላይ እጅግ በጣም ብዙ ሰው ነው የተሳተፈበት። እሺ አየር ኃይል ባንድ ዘው ደብረ ዘይት አብሬያቸው የምሰራው እነሱም በምርጫው ሀሳባቸውን አጋርቶኛል። ኤክስፕረስ ባንድ ቤተሰብ መምሪያ ደብረ ዘይት ዘው የምሰራበት ኖሎት ዜማ ላይ በመረጥኩት ሙዚቃ ፍላጎታቸውንም አሳይቶኛል። የሙያ ጓደኞቼም አሳይተውኛል። በቃ በብዙ ሰው ተጠንቶ የመጣ ሙዚቃ ነው። ገብታ ተመርምሮ ምናምን ከስር መሰረት አልፏል። ብዙ ስቴፖችን ነው የምትለኝ? ብዙ ስቴፖችን አልፏል። ስትለማመድ አሁን ኤክስፕረስ ባንድን እያሰብክና ፋይናሉን እያሰብክ ነው የምትለማመደው? ዳኞች ፊት ለፊት እንዳሉ አስበህ ነው የምትለማመደው? በምን አይነት መንፈስ ነው ደርስ የምታደርገው? ይገርምሃል፣ እኔ አሁን እቤት ስለማመድ ስለ እውነት ከእንትን እወጣለሁ ማለት ወይ ከመኝታ ቤት ሳሎን ነው የምለማመደው አብዛኛውን ጊዜ። እና ከመኝታ ቤት እወጣና ያለውን በቃ ስቴጅ ላይ የማደርጋቸውን እያንዳንዱን ነገር ምንም የለም እኮ ያው ሲዩ ነው ገብቶሻል። እዚህ ጋር ድራማ አለ፣ እዛ ጋር ቤዛ አለ፣ ተስሏል አይኑ ላይ ሁሉም አለ ባንዱ። በዚህ ጋርም ሰላምታ ስጥቼ በዚህ ጋርም ሰላምታ ስጥቼ የእያንዳንዱን እስቲ ጀምሬ ነው የሚለው። እሺ የእያንዳንዱን ሁኔታ አጥንቼ ምናምን ነው የምገባው። በዚህ ላይ ስጨርስ ዘው ትቆማለህ ሀሳብ ለመቀበል? ሳልቆም ቀራለሁ ብለህ ነው ሳላስታውሰው በስሜት ህዳር 22 የፍጻሜ ውድድር የኮከቡ የአመቱ ኮከቦች የኮከቦች ኮከብ ውድድር ይካሄዳል። ለዛ ከወዲሁ መልካም እድል እመኝልሃለሁ። አመሰግናለሁ። በሆነች ግን አዝማች ነው የምንለያየው። እሺ የጎሴ ተስፋዬን የሆነች ሙዚቃ አለች የምወዳት፣ እሷን በመጠኑ ላንጎራጉርልህና ትሬሊንግ ወደ ትሬሊንግ ትመላ ጊዜ ወሰድኩብህ። እሺ ችግር የለውም። በፍቅር የማትረጋ ሰወድጄ ላሊዛት ላላስቀራት አሳድጄ ይኸው ስከተላት ኖራለው ጨክኜ እንዳልተዋት ጥሎብኝ ደግሞ ወዳታለሁ። ተረጋጋሽ ወይ ተረጋጋሽ ወይ እያለ ይቀጥላል። በጣም አሪፍ አመሰግናለሁ ሚኬ፣ መልካም እድል በድጋሚ። ይቀጥላል ቆይታችን የኢትዮጵያ አይዶል የአራቱ ከዋክብት ጋር የሚደረግ የልምምድ ምን ይመስላል፣ ፋይናል የሚያደርጉት ልምምድ የሚለውን ነገር። አሁን ደግሞ ከቡዛዮ ሰለሞን ጋር እንገናኛለን። ቡዜ፣ በቅድሚያ አራት ውስጥ ገብተሻል፣ የፍጻሜ ተፋላሚ ነሽ። እንኳን ደስ ያለሽ። አመሰግናለሁ። እንኳን አብሮ ደስ አለ። ጉዞ እንዴት ነው? በጣም ቆንጆ ነበር። አሪፍ ነበር። ስለዚህ እኔ እዚህ ጋር ካለው 1,000,000 እዛ ጋር ነው እያልሽ ነው? እዛ ጋር ነው። አዎ እያልኩ ነው። ይታየኛል። ዝም ብሎ የሆነ ልትለኪው ነው እያልኩ ነው። ልምምድ ምን ይመስላል? በጣም ቆንጆ ነው። በጣም አሪፍ ልምምድ ነበረ። ባንዶችን በጣም ጎበዞች ስለሆኑ በጣም ደስ ብሎ ነው የምንሰራው። ደስ የሚል እንትን አለን። ራሴ ነው የመረጥኩት። ቤት ለማመዳለው ይህ ዘፈን የሆነ ስራ እየሰራው ከሆነ ዘፈኑን ከፍትና ብሰራው መጀመሪያ ብዬ አስባለሁ። ከዛ ከድምጼ ጋር ሄዳለሁ የሚለውን ነገር አብሬ እኩል ዘፍናለሁ ከድምጼ። ከዛ ቮይስ አረግና አሪፍ ከሆነ ለአንድ ሰው ነው ማሰማው፣ ወይ ቤት ስላለ ሰው ወይ ደግሞ ለባለቤት ሊሆን ይችላል። ከዛ አሪፍ ነው ካለ በቃ ያልፋል። በጣም አሪፍ። የምናሳያቸው ምስል ብቻ ነው ለተመልካች ስትለማመዱ፣ ምክንያቱም ድምፁ ሰርፕራይዝ መሆን አለበት። መወዳደራችሁ ስራ ስለሆነ የዛን ቀን ነው የሚታወቀው። ስለዚህ ከአንቺ የሆን ነገር እንፈልጋለን። አንድ አዝማች፣ አጠር ያለ አዝማች በይልኝ ና በእሱ እንሸጋገር ወደሚቀጥለው ጥያቄ።
የልቤ ልንገር አይ የሆዴ ላውጣና የምሞትበት ናይ አላውቅውምና እተጋበለኝና ናይ ላጫውትህ የሆዴን በሞት ሳልለይህ ሳልይዘው መንገዴን ያለህበት ያለህበት የዋልክበት የዋልክበት እስከዛሬ ብዙ ልምምድ ነበራችሁ አይደል? ከልምምድ ልምምድ ይለያያል እና የመጨረሻ ልምምድ ያለው ስሜት ምን ይመስላል? ወይ በስማም ድብልቅልቅ ያለ ስሜት ነው ያለው። አሁን አንሰናል፣ አራት ነን ያለ ነው። ከአራታችን ማን ያሸንፋል? የሆነ ዘፈናቸውን ስትሰማው ዊ የኔ ዘፈን ለውድድር አይሆንም እንዴ? የሆነ ከበድ ያለ አይደለም እንዴ? ምናምን ብለህ እንትን ትላለህ፣ ትጨናነቃለህ፣ ቴንሽን ትሆናለህ። ያ ራሱ ሌላ እንትን ፈተና ነው የሚሆንብህና ያው በጣም ከባድ ነው አሁን ላይ ያለው ነገር። ማሪ፣ ስለመጨረሻው ስለ ህዳር 22 እናወራና ምን ትጠብቂያለሽ? ህዳር 22 ለመጀመሪያ የውድድሩ ግዝፈት በምን መልኩ የሚመጣ ይመስልሻል? በአጠቃላይ ስለ ህዳር 22 የፍጻሜ ውድድር ምን አይነት ስሜት አለሽ? ህዳር 22 የሆነ ልክ እንዴት ነው ትልቅ በዓል አለ እንደዛ ነው የምጠብቀው። እውነት ከሰማነውም አንጻር አውትዶር ነው ተብሏል። እኔ እንጃ በቃ ያ ቀን በጣም ይናፍቀኛል፣ ሁሉ ነገሩ ይናፍቀኛል። የሚገባው ህዝብ ዝም ብሎ ይታየኛልና እንደ ትልቅ በዓል ነው የምጠብቀው ያንን ቀን ማለት ነው። ቪዥዋላይዝ አድርገሽ ጨርሰሻል? በጣም እውነት፣ በጣም ማርያምን፣ አሁን ቀልድ አይደለም፣ እውነት በጣም በቃ የሆነ ጠብቅ ያለው። እኔም የራሴም ዝግጅት ይኖራል፣ ምን አድርጌ ብቀርብ፣ እንዴት ሆኜ ቆንጆ ሆኜ ብቀርብ፣ ቆንጆ አድርጌ ስራዬን ባቀርብ የሚለው ነገርም ስላለ ይናፍቀኛል ያ ቀን። ስለሆነ ቁጥር እናውራ እንሺ። አሁን የሆነ ዝም ብላ እንደ ፈራ ተባያለች እንጂ ከካሜራ ውጪ 1 ሚሊዮን ኢንሳኝ እያልሽ ነው የሚዋሉ። እውነት ነው። እስቲ ስለ ሱቁ እውነት ነው። እንዴት ነው 1 ሚሊዮን እንግዲህ እስኪ እናያለን። እንዲህ ነው የሚባል ነገር የለም። ጎበዝ ልጆች ስላሉ ያው አንተም በራስ ማለት እኔም በራሴ ተዘጋጅቼ ነው የሚመጣው። እንግዲህ እግዚአብሔር ያውቃል። በድጋሚ መልካም እድል እመኝልሻለሁ። እዚህ ስለደረስሽ ድጋሚ በድጋሚ እንኳን ደስ ያለሽ። ለመጨረሻው መልካም እድል። አመሰግናለሁ። ይህ ለምን አደጋግመው ይህን መደጋገም ነው ሐሜታም ሆኑ ያወቀው ትርፉ ሰው ለምን ይሆናል ያደረ ክፉ አሜታመኑ ያወቀው ትርፉ ሰው ለምን ይሆናል ያደረ ክፉ ግል ማለት ነው መስሎ በልበልኝ። ከአንተ በላይ ካልኩት ግን ትቀጣለህ። ሐሜታ መሆኑን እያወቀው ትርፉ ሰው ለምን ይሆናል እያደረ ክፉ። አሁን የትኛው ይሻላል ከአንተ? ዮሐንስ አምደወርቅ በጣም አመሰግናለሁኝ። አራት ውስጥ ከገቡት አራቱ አዳሮች መካከል አንደኛው አንተ እና ከእንኳን ደስ ያለ ትጀምር። እንኳን አብረን ደስ ያለን። የተገናኘ ነው ልምምድ ነው፣ ለፋይናል የሚደረግ ልምምድ ላይ ነው። ምን ይመስላል ልምምድ? ልምምድ ብዙ ጊዜ እንትን ጨርሼ ነው መጣው ማለት በግሌ የምለማመድበት ቦታ እዛ ነው ሁሉ ነገር ጨርሼ የምመጣው። እንዴት ሰራዋለሁ፣ እንዴት አዜማዋለሁ፣ እንዴት ሪትም እንትን ላለው፣ ብሳሳት እንዴት እመለሳለሁ፣ በቃ የሚለውን ነገር እዛው ጨርሼ ነው መጣው። ከዛ በኋላ ከባንድ ጋር ስትመጣ አንዳንዴ ሊሳሳት ይችላል። ምን ይመስላል ከኤክስፕረስ ባንድ ጋር ያላችሁ የልምምድ ተግባቦት? በጣም አሪፍ በቃ ብዙ ጊዜ አንዴ ነው የምንሰራው ማለት የሆነ ነገር እያዛል ምናምን፣ ከዛ በኋላ አንዴ ይጀመራል ያልቃል። ከዛ ይደገም ከተባለ ይደገማል እንጂ የተንዛዛ ነገር የለውም። ጥሩ ሁሉም ጨርሰው ነው የሚወጡት። እያንዳንዱ ፓርት ሊድ ለብቻው ቤዝ ጨርሰው ይመጣሉ። እዚህ አንድ ላይ መግጠም ብቻ ነው እና ደስ ይላል።
የመጀመሪያው እንዴትኛውም ሳምንት ለፋይናልም ሁለት ስራዎች ተዘጋጅተዋል። ያው ስራዎቹ ሰርፕራይዝ መሆን ስላለባቸው እስካሁን ምስል ብቻ ነው እያሳየናል ነው፣ ድምጽ አናሰማም። ምክንያቱም የዛኑ ቀን ተመልካች ጓግቶ እንዲጠብቅ ማለት ነው። ግን ምርጫዎቹ ምን ይመስሉ ነበር? የሙዚቃ ምርጫዎቹ አንተ ራስን የመረጥከው ወይስ ደግሞ ባለሙያ ማክራል ከኤክስፕረስ ባንድም ሊሆን ይችላል ሌላ ባለሙያም ሊሆን ይችላል፣ ምርጫ ምን ይመስል ነበር? ምርጫ ብዙ ጊዜ ራሴ ነኝ የምመርጠው፣ መወስነው ራሴ ነኝ። ምናልባት ጓደኞቼ ያሉ አብረን የምንሰራበት እንደ ኪነ ጥበብ ቡድን ይባላል። እሺ። እዛ ውስጥ አብረን እንሰራለን ጓደኞቼ እና እሺ እና ሀብታሙ እና አይተነው እና ኤፍሬም የኔን ረጅም ጊዜ አብረን ስለቆየን እኔ ሁሌ የምመርጠው ነገር በቃ ልክ ነው፣ ለእነሱም ጥያቄ የማያነሱብኝ። ምናልባት አንዳንዴ ይሄን ነገር በዚህ መንገድ ብትሰራው፣ ይሄን ነገር እንዲህ ብታደርገው፣ ችን እዚህ ጋር ብትቀነስ፣ ኳየር የሚገባበት ቦታ ላይ ካለ እንደዚህ አብረን እናጠናለን እንጂ አብዛኛዎቹ ምርጫዎቹ የኔ ናቸው፣ ረጅም ጊዜ የተለማመድኳቸው ስለሆነ። የመጀመሪያው ምዕራፍ ላይ አሸናፊ ነህ። አሁን ደግሞ የኮከቦች ኮከብ ምዕራፍ ላይ ነው የምንገኘው እና ልዩነት ምን ይመስላል? የመጀመሪያው ምዕራፍና አሁን ያለበት ምዕራፍ ከራሴ አንጻር ልዩነት አለው። ከራሴ ለውጥ ያየሁበት ጥሩ የተለወጥኩበት ነው ይሄኛው ምዕራፍ። ከውድድርም አንጻር ደግሞ ይሄኛው ሞር የተሻለ እንትን አለው፣ ቻሌንጅ አለው። ፉክክሩም አሪፍ ነው፣ ሁሉም ጎበዞች ናቸው። አንተም ሁሌ በየሳምንቱ መዘጋጀት ይጠበቅብሃል፣ ክሬቲቭ መሆን አለብህ ምናምንና ከዛ አንጻር እንትን አሪፍ ነው። አስራ ሁለት ሳምንት ተሰልፋችኋል አይደል? ምን ይመስል ነበር 12 ሳምንታት? የአንተስ ፕሮግረስ ምን ይመስል ነበር? ከመጀመሪያው ሳምንት 12ኛው ሳምንት የነበረው ለውጥስ ምን ይመስል ነበር? ለውጡ በጣም አሪፍ ነው። አሁን የመጀመሪያ ሳምንታት ፍራቻ ይኖር ነበር ምናምን፣ ከዛ በኋላ ግን በተለይ ይሄ 6 ሳምንት መጨረሻ ላይ የነበሩት እንትኖች ውድድሩን በየቀኑ ምናምን አይነት ነገር ነው የሚሰማ፣ በየሳምንቱ ቶሎ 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 ስለሚመጣ ከመድረክ ጋር ያለን ነገር በጣም እንት ነፃነታችን ይጨምራል። ብዙ ነገሩ ትላመደዋለህ በቃ መድረኩ የራስህ ነው የሚሆነው። እሱ ነገሩ በጣም አሪፍ ነው። ፊርማና ወረቀት ጠፊ ነው ተቀዳሽ፣ ፊርማና ወረቀት ጠፊ ነው ተቀዳሽ። መተማመን ብቻ ይበቃል ለወዳጅ፣ መተማመን ብቻ ይበቃል ለወዳጅ። እንደ መጨረሻ ጥያቄ ህዳር 22 የፍጻሜ ውድድራችን ይካሄዳል። ምን አይነት ድባብ ትጠብቃለህ? እዛን ጊዜ ምን አይነት ነገር ትጠብቃለህ? እንግዲህ እስካሁን በተሻለ ቆንጆ ነገር ነው የምጠብቀው። እሺ፣ ምን ልጠብቅ? አይደለም አሁን ስለሆነ ቁጥር እኮ እኔ እንዳልጠራው ብዬ እኮ ነው። ስለዛ ቁጥር እናወራ ወይንስ እንዴት ነው? 1 ሚሊዮን ላይ እናወራ? 1 ሚሊዮን ላይ እንግዲህ ብዙ ጊዜ ምንድን ነው ማስበው እኔ መጨረሻውን ሳይሆን እያንዳንዷን እንትን ነው። አሁንም የመጨረሻው ውድድር ላይ ያለውን ነገር ጥሩ አድርጌ ለማቅረብ ነው ሀሳቢ። ከዛ ውጤቱ ራሱ ስራው ራሱ የመሰክረው ነገር ነው። በየሳምንቱ ስመጣ እኔ በቃ ፋይናል ደርሳለሁ ሳይሆን ዛሬ አሪፍ አድርጌ መስራት አለብኝ፣ ቀጣዩንም አሪፍ አድርጌ መስራት አለብኝ፣ እያንዳንዷን ቀን ጥሩ ነገር ይዤ መመለስ አለብኝ። ከዛ መጨረሻ ላይ ፋይናል ራሱ ውጤቱ ራሱ እንትኑን ስራውን ይመሰክራል ብዬ ስለማምን ጊዜ መጨረሻው እንትን አለምና ጥሩ ነገር ግን ይመጣል ብዬ አስባለሁ። የኢትዮጵያ አይዶል የኮከቦች ኮከብ ዳር 22 ፍጻሜውን ያገኛል። ከአራቱ ሀገሮች መካከል አንደኛው ዮሐንስ አምደወርቅ ነው። በጣም አመሰግናለሁ ዮሐንስ፣ መልካም እድል። አሜን። እሺ አባቴ፣ ቴንክ ዩ በጣም። የህይወቴ ህይወት አንቺ በመሆንሽ አንቺ በመሆንሽ እባክሽ ፍቅሬ ሆይ አልጥፋ ከፊትሽ አልጥፋ ከፊትሽ። ድምፅ አንተ ዝም ብዬ ከምገባ ያው የድምጻውያን ጋር ስለሆንኩኝ ትንሽ ድምጼን አሰምቼ ልግባ ምናምን ብዬ ነው ትላለህ። ከዛ በኋላ እንዴት ነበር ድምጼ? አሪፍ፣ ምንም አይደለም፣ አይሰጥም። እንትን ነው እኔ አልናገርም እንጂ አለ ውስጤ፣ ግን በቃ የእናንተን ቻንስ ላለመዝጋት እኔ አላሰማም ድምጼ። እንዴ ሳሰማ እንደዚህ ነው እንደሰማው ነው። አሪፍ ነው፣ ምንም አይደለም። አዎ ተስፋ ይጣል። ነጥብ ስጠኝ 5000።
5000 ደፈንኩት 5000 ይገባል። አሪፍ ነው አሪፍ ነው አይደል? አዎ በጎን የራሱን ድምጽ ያደምቀ ነው ማቲያስ አንበርብር ለራሱም ጭምር። አዎ በቅድሚያ እዚህ ደረጃ ላይ ስለደረስክ የአመት ኮከብ የፍጻሜ ተወዳዳሪ ስለሆንክ እንኳን ደስ አለህ። ኦኬ እንኳን አብሮ ደስ አለህ። ምን ይመስላል ለምምድ? ልምምድ አሪፍ ነው። ያው እስካሁን ባሉት 12 ሳምንቶች ውስጥ የራሳችንን ብቃት እያሳየን መተናል። በፈጣሪ ፍቃድ እንግዲህ ያው ፋይናል ደርሰናል። እንግዲህ ያው ህዝብም የኢትዮጵያ ህዝብ አሪፍ ነገር ይጠብቃል። አሪፍ የሆነ ስራ ያያል ብዬ አስባለሁ። እኔ በግሌ ለራሴ አሪፍ የሆነ ስራ ይዤ መጥቻለሁ። ሁለት ስራ ተዘጋጅቷል። አዎ እንትን ምን ይመስላል የሙዚቃው አመራረጥ ምን ይመስላል? አንተ ነው የመረጥከው ወይስ ያማከርከው ባለሙያ አለ? ከኤክስፕረስ ባንድም ሊሆን ይችላል። እንዴት ነበር አመራረጡ? አዎ አመራረጥ በእርግጥ አጠገቤ ሙዚቀኞች አሉ። ያው እነሱንም በማማከር እንዲሁም እስከዛሬ በተሰጡኝ አስተያየቶች መሰረት ድጋሚ ጥፋቶችንም ላለመድገም አምናል ጥፋቶች እንደነበሩ እነሱ ላለመድገም። አዎ በእርግጥ አዎ ውድድሩ ላይ ነበር። አዎ አይጠፋም ውድድር ነውና ልክነካ እነዛን ጥፋቶች ድጋሚ ሳልደግም የነበሩኝንም ጥሩ ነገሮችንም አንድ ላይ አርጌ ይበልጥ ተሻሽዬ አሪፍ የሆነ ነገር ያው ፋይናል እንደመሆኑ መጣ አሪፍ ስራ ይዤ እቀርባለሁ ብዬ አስባለሁ። ልምምድ ያስፈራል። ማለት ያው የኮከቦች ኮከብ እንደሆኑ መጠን ማለት ከአንድና እስከ ሶስት የወጡ ልጆች ናቸው እዚህ ውድድር ላይ የሚገኙት አንተን ጨምሮ። አዎ እና ያው በዘፈን ምርጫም በምንም ነገር ትንሽ ከበድ ይላል። ማለት እስከዛሬ ከመጣሁበት መንገድም ለየት ባለ መንገድ ነው ለመምጣት የሞከርኩትም ፋይናል እንደሆኑ መጠን ማለት ነው። እና ያው ማለት ከባንዱም ጋር ከኢስክረስ ባንድም ጋር አሪፍ የሆነ ቆይታ ነበረን። ከዘፈን ምርጫም ያው አንዳንድ ነገሮች እነሱ ማስተያየት ሰጡን ነበረ ከዳኛም ጭምር እንዳሉ ሆኖ ያው ከራሴም የሆነ ነገር አክዬ አሪፍ ስራ ለማስደምም ዝግጅት ላይ ነው ያለው። በጣም ያው አሪፍ ነገር ጠብቁ። ደስ ይላል በጣም የሚለው በራስ መተማመናስ ደስ ይላል። ስለ ቁጥር እናወራ ስለሆነ ቁጥር አሁን ቁጥሮቹ እናንተ ጋር ወደ 1 ሚሊዮን ነው የሚሄዱት አይደል? አው ተብሏል። አው ማቲያስ አሁን ካሜራ ፊትሽ ኮረመማል እንጂ ቅድም እንዴት ነው ምናምን ስለ የምን 1 ሚሊዮን ይልከኝ ነበር። አይ አላልኩም። አይምራችሁ ላይ እንዳለ ይመጣ 1 ሚሊዮን ነው። ስለ 1 ሚሊዮን ብሩ እናወራና ማቲያስ ምን ያስባል ስለ 1 ሚሊዮን ብሩ? እንደ ማቲ መንጋ እንደ ወዳኛው ያው ውድድር ነው እንግዲህ ማለት ሰው የሰራበትን ነገር ያው ማግኘት አለበት ብዬ አስባለሁ። ያው ውድድር ግን ደሞ ነው መጣን ያው አሸናፊ እንዳለው ሁሉ ተሸናፊም ይኖራል። ያው እኛ ማለት እንትኑን ታርጌት አይሁን ሳይሁን ብሩን እዛ ጋር ህዝብ ምን ያህል አውቆኛል ብቃቴስ ምን ያህል ነው የሚለውን ነገር አንደኛ ከብሩ ባሻገር እሱ ነው ዋናው ነገር። ከአንድ ሚሊዮን በላይ 120 ሚሊዮን ህዝብ ይበልጣል ያልክ ነው። በቃ ያን ነው የምለው ማለት ነው። እና በእርግጥ እኔ ብቃቴን ያለኝን ነገር ህዝብ እንዲያውቅልኝ እንጂ ጀስት እንትኑን ብቻ ታርጌት አድርጌ አልሄድም ብሩን ብቻ። እና ብቻ እንግዲህ ያው ለማሸነፍ ግን የተቻለኝን አደርጋለሁ። አዎ በደንብ በደንብ። አንተ የምዕራፍ አንድ ተወዳዳሪ ነበርክ። ምዕራፍ አንድ ላይም ሁለተኛ ወጣ ወይም ከአንድ እስከ አራት ውስጥ የነበርክ ተወዳዳሪ ነበርክ። አሁን ደግሞ የአራቱ ምዕራፍ ድምር ያመጡ የኮከቦች ኮከብ ነሽ። እንዴት ነው ያለው ልዩነት ከመጀመሪያው ምዕራፍ አሁን ላይ ያለው ምዕራፍ? አልማዝ አልማዜን አትለየኝ አሁን ጊዜ አልማዜን አትለየኝ አሁን ጊዜ። አሁን ላይ ያለው ነገር የኮከቦች ኮከብ እንደመሆኑ መጠን እና ትንሽ ፎርማቱም ያው በፊት እንደነበረ ነው ቀለል ያለ ነገር አልነበረም። ያው የሚከብድ ነገሮች አሉት በመሀል ላይ አሁን እዛን ቻሌንጆች እንግዲህ አልፈን 1 ሚሊዮን ብሩ ለመውሰድ አፍ ደርሰናል ማለት ፋይናሊ ገብተናል። እንግዲህ
እና የተሻለ ነው የተአሪፍ የሆነ ስራ እንሰራለን ብዬ አስባለሁ። ሁላችንም ጋር ጥሩ ስራ ይዘን መጣናል። እና የኢትዮጵያ ህዝብ እንግዲህ ለነሱ አዋይቶ በኤስኤምኤስ 0000 ላይ ያው እንግዲህ ቁጥራችሁን አስቀድሞ ኮዳችሁን በለቱ የሚሰጣቸውን ኮድ አስቀድሞ እንዲመርጥ በዚሁ አጋጣሚ በዚሁ አጋጣሚ መልክቴን አስተላልፋለሁ። አመሰግናለሁ። በጣም አሪፍ ከልምምድ ነው አቋርጠን ያወጣ ነው። ወደ ልምምድ ተመለስ። በጣም እናመሰግናለን። መልካም እድል ማለት እሺ። ቴንክ ዩ። እኔም አመሰግናለሁ። እሺ። አንተ እንደዚህ ቀላል ነው ነገር? አዎ ቀላል ነው ለካ። በጣም አሪፍ ሮሜላ። ንብረታችን እንመላለስ አይሻለም? አችንም አንተ ያዛት ሮሜል በጣም አመሰግናለሁ። ሙሉ ስምህን? ሮሜል ተስፉ። በኤክስፕረስ ባንድ የትራምፔት ተጫዋች ብዙዎቻችን ከመረዋ ጀምሮ የምናውቀው ማለት ነው። ሮሜላ በጣም አሪፍ። ኤክስፕረስ ባንድ ከአራቱ ልጆች ጋር ሪሄርስ ያደረገ ነው ዛሬ የተገኘ ነው ለፋይናል። ምን ይመስላል ልምምዱ? ሪሄርሳሉ በጣም አሪፍ ነበር። ያው ከልጆቹ ጋር የሚመቻቸውን ኪ ምናምን ያው አድቫይስ ምት በመስጠት ግሩፕ ውስጥ ያሉ ሙዚቀኞች አሉ እና ከእነሱ ጋር ጥሩ ልምምድ ነበረን። የኤክስፕረስ ባንድ አሁን ለምሳሌ ልጆቹ ይዘው የሚመጡትን ሙዚቃ ከማጫወት ከማለማመድ ባለፈ የምትሰጣቸው ሙያዊ ድጋፍ ምን ይመስላል? ሙዚቃ ከመምረጥ ጀምሮ ሊሆን ይችላል፣ ወይም ሜጀር ከማስተካከል፣ ሪትም ቴምፖ፣ ምን አይነት ሙያዊ ድጋፍ ትሰጣላቸው? መጀመሪያ ልጆቹ ራሳቸው ናቸው ሙዚቃ መርጠው ይልካሉ። ከዛ በኋላ የማይሆን ከሆነ ጀስት ወይ ሙዚቃ እንዲቀይሩ ምክር ምናምን የመስጠት ከዛ በኋላ ይዘውት መጥተው ደግሞ ለምሳሌ ኪ ማስተካከል ሊሆን ይችላል። በቃ ጀስት ኦቨርኦል ሙዚቃውን በጥሩ ሁኔታ እንዲጫወቱ ድጋፍ ምክር የማድረግ እንትን አለ። አሁ ግሩፕ ውስጥ ጥሩ ጥሩ ሙዚቀኞች ስላሉ እንደዚህ አይነት እንትን። የማይሆን ከሆነ ማስቀየር ግን ከምን አንጻር ነው? ከእነሱ ድምጽ ጋር የማሄድ ከሆነ ነው ወይን እስከ ተመልካች አንጻር ነው? አንዳንዴ ጀስት ሁሉም ሙዚቃ አንድ ሰው የሆነ ሙዚቃ ስለወደደው ብቻ እሱ ላይ ላይሄድ ይችላል። ይህንን ሙዚቃ ብትቀይረው የሚል እንትን ወይ ደግሞ መስተካከል የሚችል ከሆነ ለምሳሌ በኪ ከሆነ ኪ ማስተካከል። አንዳንዴ ሴቶች የወንድ ዘፈን መርጠው ይመጣሉ ና ከእነሱ ጋር የሚሄድ ኪ መምረጥ ምናምን ሊሆን ይችላል። ግን ፍጹም የማይሆን ከሆነ ደግሞ ውድድር ስለሆነ ነጥብ እንዳያስጥላቸው ይህን ሙዚቃ በዚህ ብትቀይረው በዚህ ብትቀይሪው የሚል ሀሳብ መስጠት። በየጊዜው ሪሄርሳል ይኖራቸዋል መቼም ከእሁድ በፊት ማለት ነው። ከሪሄርስ ሪሄርስ ይለያያል እና ዛሬ የመጨረሻው የፋይናል ውድድር ሪሄርስ ነው እና ከሌላው ሪሄርስ በምን ይለያል? ከሌላው ሪሄርሳል ያው ከዚህ በፊት ካሉት ሪሄርሳሎች የተጨመረ የተወሰነ ቀን ጭማሪ ይኖረዋል። ሞር ልጆቹ በኮንፊደንስ እንዲወዳደሩ ፋይናል ስለሆነ አንደኛ የሚያመጡትም ሙዚቃ ለእነሱም ለባንዱም ፈታኝ ሊሆን ይችላል። ስለዚህ ከሌላ ጊዜው አንድ ሁለት ቀን ምናምን ጨምረን ሞር ብዙ የመገናኘት እንትን ይኖረናል ማለት ነው። እሁድ ህዳር 22/2017 ዓ.ም ፍጻሜውን ያገኛል አይዶል። ምን አይነት ድባብ ትጠብቃለህ? ፍጻሜው ምን የሚሆን ይመስላል? እንግዲህ ከዝግጅት ጀምሮ ያው ኢቢሲ በጣም ከኖርማል ሳምንቶቹ በየሳምንቱ ከነበሩት ውድድሮች የተሻለ ዝግጅት ይኖራል ብዬ አስባለሁ። ልጆቹም ደግሞ ያው ፋይናል እንደመሆኑ መጠን አራቱም ጥሩ ጥሩ ሙዚቃን የመረጡትና ብርቱ የሆነ ፉክክር ያደርጋሉ ብዬ ጠብቃለሁ። ስለዚህ በጣም ትልቅ ያማረ ፕሮግራም ነው ኤክስፔክት ማድረገው ማለት ነው። ኤክስፕረስ ባንድ ወክለህ ለአራቱም ልጆች መልካም እድል ተመኝልኝ። እሺ፣ እንደ ኤክስፕረስ ባንድ ለአራቱም ተወዳዳሪዎች መልካም እድል እመኛለሁ። እንግዲህ እንደ ብቃታቸው ያው የኢትዮጵያ ሕዝብም አይቶ ድምፁን እንዲሰጣቸው የሚል መልእክት አስተላልፋለሁ። በጣም አመሰግናለሁ ሮሜላ፣ ፈጣሪ ያክብርልኝ። አሜን አሜን። ክቡራትና ክቡራን ተመልካቾቻችን የዛሬው ፌሽታ የፕሮግራማችን ይህን ይመስል ነበረ። ከኤክስፕረስ ባንድና ከአራቱ ለፋይናል ከደረሱት የኢትዮጵያ አይዶል የአመቱ ኮከብ ተወዳዳሪዎች ጋር የነበረን ቆይታ ልምምዳቸው ያያችሁትን ይመስል ነበረ። እሁድ ህዳር 22/2017 ዓ.ም በደማቅ ሁኔታ ፍጻሜውን ያገኛል አይዶል። ከወዲሁ እንድትከታተሉት ሰዓቱና ቀኑ ሲደርስ እንድትከታተሉት እንጋብዛለን። በእለቱ የተወዳዳሪዎቹን ኮድ አስቀድማችሁን ደግሞ ለምትወዱት ሰው ድምጻችሁን በአጭር የጽሁፍ መልእክት በ8600 እንድትልኩም ከወዲሁ አደራ እንላለን። የቀሪ መዝናኛ ፕሮግራሞቻችን ይቀጥላሉ።